ደሞ ስለ ሪሶርሶች እናውራ ሪሶርሶች ወይንም ግብአቶች ሪሶርስስ መጀመሪያ ስለ ፕሮጀክት ስናወራ የፕሮጀክት አንዱ አካል እንደሆነ አንስተን ነበር ፕሮጀክቶች ሶስት ኮምፖነንቶች አላቸው tasks time which is ጊዜ እና resources ብለን ነበር እና ዴፊኒሽኑ የሪሶርስስ ዴፊኒሽን it can be people equipment materials or services that are needed to complete various tasks እነዚህ ማለት ሰዎች ሊሆኑ ይችላሉ እቃዎች ሊሆኑ ይችላሉ ከተለያየ አካላት የምናገኛቸው አገልግሎቶች ሊሆኑ ይችላሉ እና እነዚህ ፕሮጀክታችንን አኮምፕሊሽ ለማድረግ ለመጨረስ የሚያስፈልጉን ግብአቶች ናቸው እና it says the amount of resources affects the scope and time of any project ይላል ይሄ ግልጽ የሆነ ነገር ነው ያሉን ግብአቶች የሚፈልግብንን የሚጠበቅብንን ጊዜ አንድን ፕሮጀክት ለማጠናቀቅ ይወስኑታል ወይንም አፌክት ያደርጉታል ስኮፓችንን ዲተርሚን ያደርጉታል ማለት ነው አሁን የምንሄደው ወደ ሪሶርሶችን መፍጠር ለፕሮጀክታችን ሪሶርስ መሰየም ወይንም መፍጠር ወደሚለው እንሄዳለን እዚህ ጋር እንደሚታየው በቀኝ ላይ ሪሶርስስ የሚል አለ ከዛ ክሊክ ስናደርግ የተለያዩ ኦፕሽኖች ይመጡልናል አሁን የምንፈልገው ምንድነው ሪሶርስ ያሉንም ግብአቶች ለዚህ ፕሮጀክት መስጠት ነው ከዛ በፊት ግን ሪሶርሳችን ምን ሊሆኑ ይችላሉ እዚህ ጋር እንግዲህ እንደሚታየን የኮንስትራክሽን ፕሮጀክት ነው የያዝ ነው በምሳሌያችን ዲዛይን ፌዝ ፕሪ ኮንስትራክሽን የሚል ነገር ያለ እና ለኮንስትራክሽን የሚያስፈልጉ ሪሶርሶች ምን ሊሆኑ ይችላሉ የሚያስፈልጉብን መጀመሪያ ያንን ዲተርሚን እናርግ የሪሶርሶች ምሳሌ ለኮንስትራክሽን ለምሳሌ እዚህ ጋር ተገልጿል አንድ ፕሮጀክት ማኔጀር ይፈልጋል ሜቢ አሲስታንት ፕሮጀክት ማኔጀሮች አርኪቴክት ኤሌክትሪካል ኢንጂነር ሜካኒካል ኢንጂነር ለዲዛይኑ ማለት ነው then ለኮንስትራክሽን ደግሞ ካርፔንተር ሎደር ትራክ ማሽን ኦፕሬተር ሜሰን ወዘተርፈ ፎርማን ዴሊ ሌበር and so on ያስፈልጉታል ስለዚህ አሁን ይሄንን መስጠት ይሄንን ክሬኤት ማድረግ ነው የምንፈልገው ስለዚህ ወደ ማይክሮሶፍት ፕሮጀክታችን ወይንም ወደ ፈጠነው ፕሮጀክታችን እንሄድና ቅድም የጀመርነው ሪሶርስስ ከዛ በኋላ assign people and equipment to tasks which is assign resources ማለት ነው ይሄ ይመጣልናል ይሄ የሪሶርስ መስጫ ቴብል ነው ይሄንን ቀድም የተባሉልን ማለት የተነገሩንን በምሳሌ ላይ የተጠቀሱትን ሪሶርሶች አሳይን እናደርጋለን ስለዚህ ያሉንን ፕሮጀክቶች እዚህ ላይ እንሞላለን ማለት ነው እቺን አሳይን ሪሶርስ የምትለዋን ቴብል ለማምጣት አንዱ የተጠቀምንበት ሜተድ ሪሶርስ ውስጥ ገብቶ ከዛ assign people and equipment to tasks የሚል አለ ሌላኛው ደግሞ እዚህ ጋር assign resources እቺን አጥፍቼ ድጋሚ ይሄንን ብነካው assign resources ራሷ ቴብል ትመጣለች ስለዚህ ይሄንን ቴብል የማምጫ አንዱ ሜተድ ነው ማለት ነው አንዱ እዚህ ጋር ነው አንዱ resources በማለት assign resources or equipment and people to tasks የሚል ኦፕሽን እንነካለን በእነዚህ ሜተዶች ይሄንን ቴብል እናመጣለን ከዛ እዚህ ቴብል ላይ ቅድም ያልናቸውን ሪሶርሶች ኦሬዲ የወሰናቸውን እንሞላለን ማለት ነው አንዱ ሪሶርስ ፕሮጀክት ማኔጀር ነበር እንግዲህ ቅድም እንደተባባልነው ሪሶርሶች ሰዎች ሊሆኑ ይችላሉ እቃዎች ሊሆኑ ይችላሉ then ያሳጥርን መሄድ እንችላለን ሬዚደንት ኢንጂነር
architect, structural engineer, electrical engineer, mechanical engineer, then carpenter, then daily labor, then mason, machine operator, loader, truck, እነዚህ ሁሉ ያሉን ሪሶርሶች ናቸው። then what do we need? Foreman, ወዘተርፈ maybe we need an electrician, እነዚህን ከሙላን በኋላ ወይንም ከሰጠን በኋላ ከጨረስን በኋላ ከዚህ እንወጣለን። ከዛ በኋላ አሁን ኦሬዲ የሪሶርሳችንን ፈጥረናል። ቀጥሎ የሚጠበቅብን ምንድነው? ሪሶርስ ለእያንዳንዱ ታስክ መሰየም ይሆናል። በሚቀጥለው ደግሞ እሱን እንዴት እንደምናደርግ እናያለን።